ሰላም ሰላም እንዴት ናችሁ? ፒስ ነው ወይ? ሲኩዌል ሰርቨር always on availability group ክሬት ላደርግ ነው እና ነበረኝ እንትን ፌሎቨር ክለስተር ኢንስታንስ ነበረኝና የተወሰኑ ቴክኖሎጂዎችን ለመሞከር አልተመቸኝም እንደ ሎግ ሺፒንግ ሚረሪንግ እና ሬፕሊኬሽን አይነቶችን ለመሞከር አይመችም ያው አክቲቭ ፓሲቭ ስለሆነ the only thing ማድረግ የሚችለው ኢንስታንስ ሌቭል ፌሎቨር ማድረግ ብቻ ነው የሚችለውና እንደዛ ስለሆነ የተወሰኑ ነገሮችን ሞክራለሁ በይ ስላሰብኩኝ ቴክኖሎጂዎችን ወደ always on availability group እንትን አድርጌዋለሁ shift አድርጌዋለሁና availability group create ላደርግ አስቤያለሁና እሱ ላይ እዛ ላይ እስኪ የተወሰነች ነገር እኔም ብዙ እንትኑ የለኝም የመጀመሪያ ጊዜ ነው ግን ኦኬ እዚህ ላይ እንመጣለን መጀመሪያ ያው ሲኩዌል ሰርቨሩ ከተጫነ በኋላ እኔ እንዴት ነው ያደረኩት ኢንዲቪጁዋሊ በኖዶቹ ላይ ነው የጫንኩት ስታንዳርድ ነው እዚህ ላይ ኢንስቶል ተደርጓል ሲኩዌል ሰርቨሩ ከዛ ክለስተር ዶሜኑ ላይ መጥቼ ያው በማኔጅመንት ስቱዲዮ ኮኔክት አድርጌያለሁ ወደ ኖድ 1 እና ወደ ኖድ 2 ማለት ነው ስለዚህ ሲኩዌል ሰርቨሮቹ ስታንዳርዱን ስለሆኑ ሁለቱም ኖድ ላይ ነው ያሉት ሁለቱንም ኖድ እንትን ብያለሁ ኮኔክት አድርጌያለሁ እዚህ ጋር እና ያው እንደ ፕሪሪኩዌዚት ምንድነው ለኦልዌይስ ኦን አቬይላቢሊቲ ግሩፕ ዳታቤዞቹ ያው አንዱ ላይ ፕራይመሪው ላይ ዳታቤዝ መኖር አለበት ያ ዳታቤዝ ፉል ሪከቨሪ ሞዴል መሆን አለበት ስለዚህ አንዱን ከዚህ ውስጥ ራይት ክሊክ አድርገን ፕሮፐርቲ ኦፕሽን ውስጥ ስንገባ ፉል ሪከቨሪ ሞዴል ነው ስለዚህ ወደ ቀይራቸዋለሁ ወደ ፉል ሪከቨሪ ሞዴል ሁሉንም ከዛ ቀጥሎ የምናደርገው ምንድነው እንደ ፕሪሪኩዌዚት ፉል ባክአፕ መወሰድ አለባቸው እንትን ስናደርግ always on availability group ክሬት ስናደርግ የዛ በእንትን በዊዛርዱ ስንሄድ እንትን ይለናል ይጠይቃል ማለት ነው ፉል ባክአፕ ካልተወሰደ እንትን ማለፍ አይችልምና ከዛ በኋላ ምንድነው ኖዶቹ ላይ ገብታችሁ እዚህ ላይ ኖዶቹ ላይ ላይ ከገባን በኋላ ኮንፊግሬሽን ማኔጀር አለ እንደምናደርገው ዲቨሎፐር ስለሆነ እንትኑ ማለት ነው ያለን ሲኩዌል ሰርቨር ኢንተርፕራይዝ ስለሆነ እዚህ ላይ እንትን ካለ በኋላ ከዚህ ጋር መተን always on እንትን ማለት አለብን ማለት ነው ኦን ማድረግ አለብን እዚህ ጋር ትመጣላችሁ ፕሮፐርቲ አለ always on አለ እዚህ ላይ always on ላይ ይሄ ቼክ መደረግ አለበት enable always on availability group የሚለው ቼክ መደረግ አለበት ማለት ነው ይሄ ቼክ ከተደረገ ብቻ ነው እዛ ማኔጅመንት ስቱዲዮ ላይ ያለውን always on ማየት የምንችለው እንትን ሆኖ ማለት ነው enable ወይም ደግሞ አክቲቭ ሆኖ የምናየው ስለዚህ ይሄንኛው እዚህ ጋር ያለው የዊንዶው ፌሎቨር ክለስተር ኔም ነው የኔ ማለት ነው ከዚህ ጋር እንወጣለን ያው አክሰስ የምናደርገው ማኔጅመንት ስቱዲዮ እዚህ ላይ ነው ከዛ እዚህ ላይ ራይት ክሊክ እናደርጋለን በዊዛርዱ እንሄዳለን ማለት ነው እዚህ ላይ ኔክስት እንለዋለን እዚህ ጋር ፕሪሪኩዌዚቶቹ አሉ የተወሰነ ኢንፎርሜሽን አለው እሱን ካነበብን በኋላ ያንን እንላለን አቬይላቢሊቲ ግሩፕ ነው እንሰጣለን አሁን ኤጂ2 አልኩት እዚህ ላይ እነኚህ ምንድነው የሚያደርጉት ይሄ አሁን እዚህ ጋር ቼክ ከተደረገ ዳታቤዝ ሌቭል ሄልዝ ዲቴክሽን ቼክ ከተደረገ ምንድነው የሚሆነው በአቬይላቢሊቲ ግሩፕ ውስጥ 5 ዳታቤዞች ቢኖሩና አንደኛው ዳታቤዝ ኢን ኬዝ ኦፍላይን ቢመጣ ኮራፕት ቢሆንና ችግር ቢያጋጥመው ያንዱ ዳታቤዝ ኮራፕት መደረግ አቬይላቢሊቲ ግሩፕን በሙሉ ፌሎቨር እንዲያደርግ ኢኒሺየት ያደርገዋል ማለት ነው ስለዚህ 2016 ላይ እነኚህ ኦፕሽኖች አሉ በዳታቤዝ ደረጃ አንድ ዳታቤዝ ኮራፕት ካደረገ ኦፍላይን ከመጣ ሙሉ አቬይላቢሊቲ ግሩፑን ፌሎቨር እንዲያደርግ ፌሎቨሩን ኢኒሺየት ያደርገዋል ማለት ነው በፊቶቹ ላይ ግን ይሄ የለም ነበር ምክንያቱም ፌሎቨር የሚያደርገው አቬይላቢሊቲ ግሩፑ በአቬይላቢሊቲ ግሩፕ ደረጃ ነው የሆነ ሌላ ችግር ከተፈጠረ እንጂ ከመካከሉ ያለው የዳታ ችግር ዳታ ኮራፕት ቢያደርግ ዳታቤዝ ኦፍላይን ቢመጣ ፌሎቨር አያደርግም ነበር ማለት ነው
እዚህ ላይ ግን ይሄ ኦፕሽን አለ። ያው መምረጥ አለመምረጥ የኛ እንትን ነው የሚሆነው ማለት ነው። ኔክስት እንለዋለን። እዚህ ጋር ስትመጡ ዳታቤዞች አሉ። እነኛም ምን ይላል? ሚትስ ፕሪሪኩዌዚትስ ይላል። ምክንያቱም ኦልሬዲ ፉል ባክአፕ ስለወሰድኩ ነው። ያልተወሰዱት ላይ ፉል ባክአፕ ሪኳየርድ ይላል። ፉል ባክአፕ ሪኳየርድ ይላል። ስለዚህ እኛውን የተወሰደውን አንዱን እንምረጠው ማለት ነው። ይሄንን ብንመርጠው ኦልሬዲ ሪኳየርመንቱን ስለሚያሟላ ማለት ነው። ኔክስት እንለዋለን። እዚህ ላይ ስትመጡ ምንድን ነው ያለው? ይሄ የፕራይሜሪው ላይ ነው። እዚህ ላይ የምትመጡ ፕራይሜሪ ሬፕሊካ ነው። ይሄ ያው ፕራይሜሪ ይላል እዚህ ጋር። እነኚህ ፌሎቨሮቹ ሁለት አይነት አሉ። አሚን ሞዱን ስንመርጥ ሲንክሮነስ እና አሲንክሮነስ። አሁን እዚህ ላይ ሲንክሮነስ እና አሲንክሮነስ ማድረግ እንችላለን። ሲንክሮነስ ከመረጥን ይሄ ሲንክሮነስ አውቶማቲክ ፌሎቨር እንዲያደርግ እንፈልጋለን። ምክንያቱም ሲንክሮነስ በዲፎልት አውቶማቲክም ማኑዋል መሆን ስለሚችል ማለት ነው። በዲፎልት ከተዋችሁት ሲንክሮነስ ነው፣ ነገር ግን አውቶማቲክ ፌሎቨር ሰፖርት አያደርግም ማለት ነው። ስለዚህ ይህንኛው ክሊክ ታደረጉና እዚህ ጋር ቼክ ታደረጉታላችሁ። ስለዚህ አሁን ይህ ምንድነው? ሲንክሮነስ ሞድ ነው፣ አውቶማቲክ ፌሎቨር ያደርጋል ማለት ነው። ከዛ እዚህ ጋር ስትመጡ ሪደብል ሰከንደሪ የሚል አለ። ሪደብል ሰከንደሪ ማለት ምን ማለት ነው? ፕራይሜሪው አለ፣ ፕራይሜሪ ሪፕሊካው እዚህ ጋር አለ። ሰከንደሪ እንጨምርለት። እዚህ ጋር ኖዷንን ስንጨምርለት I think I forgot the password. Yep. አሁን ስንጨምርለት እዚህ ላይ ሰከንደሪ ሪደብል ሰከንደሪ የሚለው ምንድነው? ሰከንደሪ ሪፕሊካው ላይ ፕራይሜሪው ላይ ራይት ኦፕሬሽን ከሆነ እንትን የሚለው ሰከንደሪ ሪፕሊካው ለሪፖርት ወይም ደግሞ ለሰሌክት አሁን ሰሌክት እንትን የሚያደርጉ ሰዎች ፋየር የሚያደርጉ ሰዎች የሪድ ኦፕሬሽኑን ብቻ ከሰከንደሪ ላይ አክሰስ እንዲያደርጉ ፕራይሜሪን አክሰስ እንዳያደርጉት ማለት ነው። ምክንያቱም ፕራይሜሪ ሎዱ እንዳይበዛበት ቀጥታ ሊስነሩ ጋር መጥቶ ዩዘር ኮኔክት ሲሆን ሊስነሩ ይህንን ፊልተር አድርጎ ወደ ሪደብል ሰከንደሪ ፎርዋርድ ያደርጋል ሪድ ኦፕሬሽኑን ማለት ነው። ስለዚህ ሪደብል ሰከንደሪው እዚህ ጋር አማራጮች አሉ። ኖ ከተባለ ሪደብል ሰከንደሪው አክሰስ አይደረግም ማለት ነው። የስ ከተባለ ደግሞ ሪደብል ሰከንደሪው አክሰስ ይደረጋል ማለት ነው። ኤኒ ሪድ ኦፕሬሽን ወደ ሪደብል ሰከንደሪ ይሄዳል ማለት ነው። ሪድ ኢንተንት ከተባለ ደግሞ አፕሊኬሽን ስትሪንጉ ላይ ሪድ ኢንተንት የሚል አፕሊኬሽን ስትሪንግ ከተጻፈ ብቻ ነው ማለት ነው ሪደብል ሰከንደሪውን አክሰስ የሚያደርግ። ነገር ግን አፕሊኬሽን ስትሪንጉ ላይ ኮኔክሽን ስትሪንጉ ላይ ሪድ ኢንተንት የሚል ከሌለው ሪደብል ሰከንደሪውን አክሰስ ማድረግ አይችልም ማለት ነው። ስለዚህ ይሄ ሪድ ኢንተንት ከተባለ ምንድነው? አፕሊኬሽኑ ላይ ኮኔክሽን ስትሪንጉ ላይ ሪድ ኢንተንት ከተባለ ብቻ ነው። አሁን እንደዚህ ቼክ ብናደርገው ኦንሊ ዌይ ሪደብል ሰከንደሪውን አክሰስ የሚያደርገው ያ ኦፕሬሽን አፕሊኬሽን ማነው ኮኔክሽን ስትሪንጉ ላይ ሪድ ኢንተንት የሚል ከጻፉበት ብቻ ነው ማለት ነው። ስለዚህ እኔ የስ ስለዋለሁ፣ ምክንያቱም ሞስትሊ እኔ አፕሊኬሽን ስለሌለኝ ሪደብል ሰከንደሪውን ጀስት አክሰስ እንዲያደርገው ነው የምፈልገው። ስለዚህ እዚህ ጋር ስንመጣ ይሄኛው አውቶማቲክ ነው፣ ይሄኛውም አውቶማቲክ ላል በ2016 ላይ አይ ቲንክ 3 አውቶማቲክ መሰለኝ የሚቀበለው። 3 በ2012 ላይ 2 አውቶማቲክ፣ ሌሎቹ ማኑዋል ነው የሚሆነው። አም ናት ሹር አይ ቲንክ 2016 ላይ 3ቱ አሲንክሮነስ መሆን ይችላሉ፣ ሌሎቹ ሶስቱ ሲንክሮነስ መሆን ይችላሉ፣ ሌሎቹ አሲንክሮነስ መሆን ይችላሉ ይመስለኛል። እና እዚህ ጋር ኢንፎርሜሽን አለው። እዚህ ጋር የሚነግራችሁ ነገር ሪደብል ሰከንደሪ የስ ከተባለ ይላል in the secondary role the availability replica will allow all connections for read access. What if read intent ብንቀይርለት read intent only in the secondary role this availability replica will only allow read intent connection. ስለዚህ አፕሊኬሽኑ ላይ ኮኔክሽን ስትሪንጉ ላይ ሪድ ኢንተንት ተብሎ ከተጻፈ ብቻ ነው ይሄንን ሬፕሊካ አክሰስ ማድረግ የሚችለው ማለት ነው። ስለዚህ ያንን ኮንሲደር ማድረግ ያስፈልጋል። ሌሎቹ እዚህ ጋር ኢንድ ፖይንት አለ። ኢንድ ፖይንቱ የኖድ ዋና ኖድ ተዋሉ እነኚህ ሰርቨሮቹ እነኚህ ናቸው። ይሄ ኢንድ ፖይንቱ አለ። ይሄ ኢንድ ፖይንት ማለት ነው
ሰርቨሮቹ ሁለቱ ኖዶች በኔትወርክ ኮሚኒኬት የሚያደርጉበት ሜካኒዝም ይሄ ብቻ ነው ያለው። ሁለቱ ሰርቨሮች በኔትወርክ ነው እንትን የሚያደርጉ ኮሚኒኬት የሚያደርጉ። ልክ እንደምን ማለት ነው? ኖዶቹ እንደ ሀርት ቢት እንዳለው ፌሎቨር ክለስተሪንግ ኢንስታንስ ላይ ሀርት ቢት ምንድነው ጥቅሙ? ሁለቱ ኖዶች አላይቭ መሆናቸውን ፈንክሽናል መሆናቸውን ነው ቢት የሚላላኩት ማለት ነው። ስለዚህ ይህንኛውም ኮሚኒኬሽናቸውን የሚያደርጉበት ፓዝ ነው እንትን ሜካኒዝም ነው ማለት ነው። ስለዚህ እዚህ ጋር ኢንፎርሜሽኖች አሉ። ያው አውቶማቲክ ነው እንትን የሚል። ባካፕ ላይ ስንመጣ ሪፈረንሶች አሉ። እዚህ ጋር ፕሪፈረንስ ይመረጣል። ፕሪፈር ሰከንደሪ ካልነው ሰከንደሪውን ፕሪፈር ያደርጋል። ነገር ግን ሰከንደሪው ኦፍላይን ከሆነበት ሰከንደሪ ከሌለው ላስት ኦፕሽን የሚሆነው ፕራይሜሪ ላይ ይሄዳል ማለት ነው። ሰከንደሪ ኦንሊ ከተባለ ግን ሰከንደሪ ኦንሊ ላይ ብቻ ነው የሚያደርገው። ሰከንደሪውን ካጣው ፌል ያደርጋል፣ አያደርግም ማለት ነው። ባካፕ አያደርግም ማለት ነው። ሰከንደሪ ኦንሊ ከተባለ ሰከንደሪ ከሌለ ባካፕ አይወሰድም። ፕራይሜሪ ከተባለ ያው ፕራይሜሪ ላይ ነው የሚያደርገው። ኤኒ ሪፕሊካ ከተባለ ይሄ ኤኒ ሪፕሊካ ሲባል እዚህ ጋር በሚሰጠው ፕራዮሪቲ ነው እንትን የሚያደርገው። ኢቭን ሌሎችም ላይ ፕራዮሪቲ ያለው ግን እዚህ ላይ ሲሆን አሁን እዚህ ላይ ፕራዮሪቲ እናስቀምጣለን። ኤኒ ሪፕሊካ ሆኖ ኖድ 2 ላይ በምን ያክል እንትን ይሁን በምን ያክል አሁን እዚህ ላይ የዚህኛውን 30 ባደረገው እና የዚህኛውን 80 ባደረገው ባካፕ የሚወሰደው በብዛት ኖድ 1 ላይ ነው ማለት ነው። ሃይ ፕራዮሪቲ ያለው ኖድ 1 ደግሞ በጣም ሎድ የሚበዛበትና ያንን እንትን ማድረግ በማይችልበት ሰዓት ወደ ኖድ 2 የሚሄድበት እንትን አለ ማለት ነው። ግን ፕራዮሪቲው በቅደም ተከተል ይቀመጣል ማለት ነው። ስለዚህ ፕሪፈር ሰከንደሪ ለዋለው እኔ በዚህ መልኩ መቀመጥ ይችላል። እዚህ ላይ ኤክስክሉድ ሪፕሊካ ማለት ምን ማለት ነው? ይሄ ሪፕሊካ ምንም አይነት ባካፕ ኦፕሬሽን እንዳያደርግ ከፈለጋቸው አሁን ኖድ 2 ለኔ ፕራይሜሪ ነው ማለት ነው። ፕራይሜሪ ስለሆነ ራይት ኦፕሬሽን ሎዱን የሚቀበል ነው በብዛት እንደዛ አይነት ትራንዛክሽኖቹ ማለት ነው። ስለዚህ እዛ ላይ ባካፕ እንዳይል ከፈለኩ ይሄንን ክሊክ አድርገዋለሁ። ስለዚህ ከእንትን ውስጥ ከባካፕ ኦፕሽን ውስጥ ይወጣል ማለት ነው። ስለዚህ አሁን ችግር የለውም ምንም አይነት እንትን ስለማይኖር። እዛ ሊስነር ላይ ስንመጣ ሊስነር በዲፎልት ይሄ ነው ዲፎልት የሚቀመጠው ማለት ኦልሬዲ አቫይላብሊቲ ግሩፑ ክሬት ከተደረገ በኋላ ነው የሚደረገው። ግን ክሬት አድርገን ማለፍ እንችላለን እና ዲኤንኤስ ኔም እዚህ ጋር ዲኤንኤስ ኔም እንሰጠዋለን። ይሄ ዲኤንኤስ ኔም ሞር ዲስክሪፕቲቭ ቢሆን አሪፍ ነው እና አሁን ለኔ ኤኤ እንደዚህ ብለዋል። ለኔ ሞር ዲስክሪፕቲቭ ነው። ፖርት 1433 መስጠት እንችላለን። ግን አንዳንዴ ምን ይፈጠራል? ይሄ ፖርት እዚህ ከሰጠነውና እዛ ውስጥ ይህንን ፖርት የሚጠቀም እንትን ካለ ውስጥ ሲጠቀሙት ማለት ነው ፖርቱ 2-3 ቦታ ላይ አት ሴም ታይም ኦፕሬሽናል ሲሆን ኮንፍሊክት ይፈጥራል እና ሌላ ፖርት ነምበር ማስቀመጥ ይቻላል እዚህ ጋር ማለት ነው። እዚህ ጋር ያው ስታቲክ አይፒ አድሬስ ነው መሆን ያለበት። ምክንያቱም ዲኤችሲፒ ካላችሁት ራውተሩ የሚሰጠው አይፒ አድሬስ በሊዝ ነው። በእያንዳንዱ ሰዓቱ ሊዝ ሊያድስ ይችላል ማለት ዲኤችሲፒ ወይም ደግሞ ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል ማለት ነው። አውቶማቲክ ነው የሚያድሰው። ስለዚህ አሁን የያዛችሁትን አይፒ አድሬስ ከአንድ ሰዓት በኋላ ሪሴት የሚያደርገውና አዲስ አይፒ አድሬስ የሚሰጣችሁ ከሆነ ኮንሲስተንሲ አይኖረውም ማለት ነው። ኮኔክት ለማድረግ አይታሰብም። ስለዚህ ከባድ ይሆናል ማለት ነው። ስለዚህ ስታቲኩ ሞር እንትን ነው። እዚህ ጋር ሲሰጣችሁ ያው ይሄንኛው ሰብኔት ነው። ከሰብኔት ውስጥ ታነሳላችሁ እንትን ማለት ነው። አይፒ አድሬስ 168 1 13 ኦኬ። ስለዚህ አይፒ አድሬስ ሰጠሁት። ሰብኔቱ ይሄ ነው። እዚህ ላይ አይፒ አድሬስ በዛ ሰብኔት ውስጥ ያለ አይፒ አድሬስ ሰጠሁት። ሪድ ኦንሊ ራውቲንግ ይሄ 2016 ላይ ያለ እንትን ፊቸር ነው። እዚህ ላይ ኮንፊገር አላደረገውም። ግን ምንድነው በዋናነት የሚያደርገው ሞር ሎድ ባላንስ ለመስራት ነው። ምሳሌ አሁን ሰከንደሪ 5 ሰከንደሪ ቢኖራችሁና
ራይት ማነው ሪድ ኦፕሬሽኑ ሲመጣ በመጀመሪያ የሚያገኘው የመጀመሪያውን ኖድ ሊሆን ይችላል። የመጀመሪያውን ኖድ ዋን ሊሆን ይችላል እንደ ፕራይመሪ ማነው እንደ ሰከንደሪ ሪፕሊካ የሚያገኘው ማለት ነው። ስለዚህ መጀመሪያ ኖድ ዋንን ሲያገኘው ያለውን ሁሉ ሎድ ለኖድ ዋን ሰጥቶ ነው የሚያልፈው። ኖድ ዋን ሲያቅተው ነው ወደ ሌላ የሚሄደው ማለት ነው። በዚህ ኮንፊግሬሽን ጊዜ ምንድነው የሚሆነው? እያንዳንዱ ሰከንደሪ ሪፕሊካ ራውት ኮንፊገር ይደረግለታል እና ሎዱ ባላንስ ይደረጋል ማለት ነው። እና በራውንድ ሮቢን አልጎሪዝም አለ። ራውንድ ሮቢን ማለት ምን ማለት ነው? ባላንስ እያደረገ ነው የሚሄደው። ለኖድ ዋን አሁን ከሰጠ ኔክስት የዛን ሎዱን አይቶ ለኖድ ሎዱን እያየ ነው ኦፕሬሽኖችን የሚያከፋፍለው እንጂ ዝም ብሎ ፊት ለፊት ለመጀመሪያ ላገኘው ኖድ አይደለም ፎርዋርድ የሚያደርግ። ስለዚህ እንደዛ አይነት ፊቸር አለው። እዚህ ላይ ያው ኮንፊገር አላደረገውም ብዙም ስለማያስፈልገን። ከዛ እዚህ እንመጣለን። እዚህ አውቶማቲክ ሲዲንግ ያለው አይ ቲንክ 2012 አም ኖት ሹር ግን 2016 ላይ ያለ ፊቸር ይሄ አውቶማቲክ ሲዲንግ ማለት ምንድን ነው? ራሱ ሰከንደሪ ዳታቤዞቹን አሚን ሰከንደሪ ሪፕሊካ ላይ ዳታቤዞቹን ክሬት ያደርጋል ማለት ነው። ራሱ አውቶማቲካሊ ሲድ ያደርግልናል ማለት ነው። እንደ ስናፕሻት እንደማለት ግን ምንድነው የሚያደርገው? ይሄንኛውን በሌላኛው አሁን እዚህኛው ላይ ብንሄድ ምንድነው ፉል ባክአፕ እና ሎግ ባክአፕ ወስደን ሪስቶር አድርገን ነው ሰከንደሪ ላይ አቬላብሊቲ ዳታቤዞችን የምናመጣቸው። በዚህኛው ከሆነ ግን ራሱ አውቶማቲካሊ ይሄንን ፕሮሰስ ሄዶ ማለት ነው ኢንተርናል ይሄንን ፕሮሰስ ሄዶ ክሬት ያደርግልናል ማለት ነው። ሌሎች እዚህ ጋር ያሉ ኦፕሽኖች አሉ። ጆይን ኦንሊ፣ ስኪፕ ኢኒሻል ዳታ ሲንክሮናይዜሽን የሚባሉ አሉ። አዝማ አንጠቀምባቸውም ግን አሁን ጆይን ኦንሊ ከሆነ ስታርት ዳታ ሲንክሮናይዜሽን ወይ ዩ ሃቭ ኦልሬዲ ሪስቶርድ ዳታቤዝ ኤንድ ሎግ ባክአፕ ውስጥ ያው ምንድነው ሪስቶር ካደረግን ኦልሬዲ ባክአፕ ወስደን ፉል ባክአፕ እና እንትን ሎግ ባክአፕ ሪስቶር ካደረግን በዛ መልኩ እንትን ማለት እንችላለን ማለት ነው። ስለዚህ እኔ ያደረኩት አሁን ኦልራይት አሁን አቬላብሊቲ ግሩፑ አይ ሆፕ ክሬት ይደረጋል ብዬ አስባለሁ። ያ ክሬት እያደረገ ነው ኦልሞስት። እዚህ ጋር አቬላብሊቲ ኤጂ2 ክሬት ተደርጓል። we can see from left side here you go, it's completed. so ያ እዚህ ጋር ያለና ክሬት ተደርጓል ኦልሬዲ። ያ አሁን ክሬት ያደረኩት ነው ኤጂ2 የሚለው። ስለዚህ አቬላብሊቲ ሪፕሊካ አሁን ማነው ሪፕሊካ ያለው? ኖድ ዋን እና ኖድ ቱ ነው። ኖድ ዋን ሰከንደሪ ነው፣ ኖድ ቱ ፕራይመሪ ነው ማለት ይሄን ኮንፊገር ያደረኩበት። ዳታቤዞቹ ውስጡ አቬላብሊቲ ዳታቤዝ ማን ነው ያለው? ይሄ ብቻ ነው፣ አንድ ዳታቤዝ ብቻ ነው ያለኝ እዚህ ላይ ማለት ነው። አቬላብሊቲ ግሩፕ ላይ አድ ያደረኩት ዳታቤዝ አንድ ብቻ ነው። ሌላ ጊዜ ስፈልግ አድ አደርጋለሁ ማለት ነው። ሊስነር ክሬት አድርጌያለሁ ኦልሬዲ። ይሄ ሊስነር ነው። ስለዚህ አሁን አቬላብሊቲ ግሩፕ ክሬት አደረግን፣ ኖዳ ማን ነው ሊስነር ክሬት አደረግን። እዚህ ጋር ኢንፎርሜሽኑን ማየት እንችላለን ማለት ነው። አሁን አቬላብሊቲ ግሩፕ ስር እዚህ ጋር እንመጣለን። ከዛ ሪፕሊካውን እናያለን። ስንት ሪፕሊካ አለን? 5-6 ሪፕሊካ ሊኖረን ይችላል በዛ ስር ኢንክሉድ የሆነ። እኔ ግን ያለው 2 ስለሆነ ፕራይመሪ እና ሰከንደሪ እንታዩታላችሁ እዚህ ጋር። ዳታቤዙ ደግሞ አቬላብሊቲ ዳታቤዝ ያለኝ አንድ ነው። ይሄ እዚህ ጋር ይታያል። ሌላ ጊዜ አድ ማድረግ ካስፈለገ አድ ማድረግ እንችላለን ማለት ነው። ሪሙቭ ማድረግ ከፈለግን ሪሙቭ እናደርገዋለን። ሰከንደሪ ላይ ስንመጣ ይሄ እንደ ፕራይመሪ የተጠቀምኩበት ሰርቨር ነው ኖድ ቱ ማለት ነው። ለኔ ፕራይመሪ ነው። ይሄን ኮላፕስ እናደርገውና ሰከንደሪው ላይ ስንመጣ ይሄ ነው ክሬት ያደረኩት። እንደ ሪፕሊካ የወሰዳቸው እነኚህ ነው። ምክንያቱም ኖድ ዋን ለኔ ሰከንደሪ ብዬ ነው እዛ ያስቀመጥኩት። ኖድ ቱ ፕራይመሪ። እዚህ ጋር ስንመጣ ዳታቤዙ ነው እዛ ጋር ፕራይመሪ ላይ ክሬት ያደረኩት አቬላብሊቲ ዳታቤዝ ነው። ይሄ ዳታቤዝ አውቶማቲካሊ ነው ክሬት የተደረገው ሲዲንግ ስለተመረጠለት ማለት ነው እንጂ ባክአፕ ወስጄ ሪስቶር አላረኩለትም። ሊስነሩም እዚህ ጋር ክሬት ተደርጓል። ስለዚህ ይሄን ይመስላል። እስኪ ሌላ ደግሞ ለየት ያለ ነገር
ካለ ቼክ አድርጌ እመለሳለሁ። አመሰግናለሁ። ቴንክ ዩ ጋይስ።